በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል በግብር በኩነት ሶስት ብል በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮን በማሳለፍ በባህሪ በህልውና በስምረት በፈቃድ አንድ አምላክ እግዚአብሔር ብዬ ዛሬ እንደ እግዚአብሔር ፍቃድ እንደሱ ረድኤት የምነግራችሁና የማስተውሳችሁ የማስተምራችሁ የሐዋርያው የቅዱስ ጳውሎስን ቃል ይሆናል። ይሄም ደግሞ በቅዱሳን ተከባችኋል የሚል ነው። በቅዱሳን ተከባችኋል። ይሄ ትምህርት የተስፋ ትምህርት ነው። በተለይ ደግሞ ብዙ የሚያስጨንቁ ነገሮች በመሉበት በዚህ ዘመን፣ በዚህ ላይ ደግሞ እንደዚሁ ሌላ ትንቢት በዚህ በኩል መጣ፣ በዚህ በኩል እንዲተገለጠ በሚል ብዙዎቻችሁ በጭንቀት ውስጥ የምትወድቁ ሰዎች አላችሁ። በደንባራ በቅሎ ቃጭል ተጨምሮ ይባላል። በቅሎይቱ ደንባራ ነች በራሷ፣ ቃጭል ደግሞ ተተጨመረባት ጭራሽ የበለጠ ትደነብራለች። ስለዚህ አንደኛ ዝም ብላችሁ የምትታወኩ ናችሁ፣ የምትፈሩ ናችሁ፣ የምትደነግጡ ናችሁ። አትደንግጡ፣ አትፍሩ፣ አይዟችሁ የሚለውን ቃል ለአእምሯችሁ ደጋግማችሁ አትነግሩትም። ክርስቶስ አምላካችን የነገረን እሱን ነው። አትፍሩ ነው፣ አትደንግጡ ነው። ስለዚህ ዛሬም የምናየው በቅዱሳን ተከባችኋል የሚለው የተስፋ ትምህርት የሐዋርያው ቃል የኢየሱስ ክርስቶስ ቃል ነው። ባላችሁበት ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን፣ ይባርካችሁ፣ ይቀድሳችሁ። የማይሰራ ኃጢአትም እግዚአብሔር ይፍታ፣ እግዚአብሔር ሁላችንን ይቅር ይበለን። እንግዲህ በቅዱሳን ተከባችኋል የሚለውን ትምህርት ስንመለከት በመጀመሪያ ቃሉን የምታገኙት ዕብራውያን ምዕራፍ 12 ላይ ነው። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክት ላይ ምዕራፍ 11 ላይ ስለ እምነት ይነግራችኋል። የሚነግራችሁ ስለ እምነት የእግዚአብሔርን እምነት፣ እምነትን ደግሞ የምንረዳት በቅዱሳኑ ሕይወት ነው። በቅዱሳኑ ሕይወት እምነት ምን እንደሆነ እንረዳለን። በሄኖክ ሕይወት እምነት ምን እንደሆነ እንረዳለን። አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወሰደው ይላችኋል። እምነትን በኖህ እንረዳለን። ኖህ የጽድቅ ሰባኪው ኖህ አመነ፣ መርከብ ሠራ፣ እግዚአብሔር በመርከብ ውስጥ ሰወረው። እምነትን በአብርሃም እንረዳለን። አብርሃም ቅሌን ጨርቄን ሳይል ውጣ፣ አብርሃም አብርሃም ጻ ውጣ፣ ወተፈለጥ ማዝማዲከ ተለይ ሂድ ሲለው ጣዖትን ትቶ እልም ብሎ ወዴት እንደሚሄድ እንኳ ሳያውቅ የጠራው የታመነ ስለሆነ ወጣ። እምነትን በአብርሃም እንማራለን። ተመልከቱ፣ እምነትን በሙሴ እንማራለን። በቅዱሳን ሁሉ እንማራለን። ሙሴ በኮሬብ ተራራ የጠራው የታመነ መሆኑን አወቀ። ሂድ ፈርዖንን ሕዝቤን ልቀቅ በለው ብለው ተላከ፣ ሄደ። አሮንን አፍ አረገለት፣ አመነ፣ በእምነት ድል አደረገ። ኢያሱን ወሰዱ፣ ያለ አንዳች መሳሪያ የኢያሪኮን ግንብ ቅጽር አፈረሰ በጸሎት። አቤልን ይዩት እስቲ። የመጀመሪያው አቤል በእምነት ንጹሕ መሥዋዕትን አቀረበ፣ በእምነት ገደለው ወንድሙ። ግን ቢገለው ሥጋውን የገደለው ነፍሱን አልገደለም። ማቴዎስ ወንጌል ምዕራፍ 10 ላይ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ለደቀ መዛሙርቱ ምን ብሎ ነው የነገራቸው? ሥጋችሁን የሚገሉትን ነፍሳችሁን ግን መግደል የማይቻላቸውን አትፍሯቸው። ሥጋችሁን መግደል የማይቻላቸውን የሚቻላቸውን ነፍሳችሁን ግን መግደል የማይቻላቸውን አትፍሩ። ሥጋ አፈር ነው፣ ነፍስ ግን አትሞትም፣ ሕያው። ስለዚህ የዘላለም ቤት በዛ ነው። በምድር ላይ ቢኖር አቤል እንደ አባቶቹ እንግዲህ ረጅም ዕድሜ በዛ ዘመን ስለሚኖሩ 900 ዓመት ኖሮ ሊሞት ይችላል። ግን በእግዚአብሔር ዘንድ አንድ ቀን ነች። አያችሁ? ግን በመሥዋዕት ለእግዚአብሔር ተናገረ። በአቤል መሥዋዕት እግዚአብሔር ዛሬም ይናገራል። መሥዋዕቱ ሕያው ሆኖ አቤል በመሥዋዕቱ ሕያው ሆኖ ይናገራል ይላችኋል። የእምነት ጉዳይ ነው።
ከዛ በኋላ ጳውሎስ አዋርያ ስለማን ስለማን እንደነግራችሁ ትፈልጋላችሁ ይላል። ነራአብ ዘማን ያነሳ ጋለሞታ የነበረችው እንዴት እንደዳነች የያሪኮ ቅጥር በፈረሰ ጊዜ እንዴት እንደዳነች እምነት ይነግራችኋል። ከራአብ መማር አገር ሲፈርስ ይጠፋ ራአብ ድናለች። ስለማን እንገራችሁ ይላል። እንግዲህ ምን ላለው ስለ ጌዴዎንና ስለ ባርቅ ስለ ሳምሶን ስለ ሶምሶንም ስለ ዮፍታሄም ስለማን ልንገራችሁ? ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት ሁሉንም ያመጣና እስመ ሕጹር እለቴ ግዜ አጭር ስለሆነ ይላል። ግን እነዚህ ሁሉ የባዕድ ጭፍሮችን አባረሩ። ከሰይፍ ስለት አመለጡ። ከሳት ነበልባል ተሰወሩ። ሐዋርያው ይናገራል ምን እንዳረጉ በእምነታቸው ይዘረዝራል። ዕብራውያን 11 ላይ ነገስታትን ድል መቱ። ሰባቱን ከነአናውያን ነገስታት አሞራውያንን፣ ኢያቡሳውያንን፣ ሞዓባውያንን ሌሎችንም ድል እንዴት እንደመቱ ይነግራቸዋል። ቀይ ባህር ተከፈለላቸው በእምነት ነው። እነዚህን ቅዱሳን ይዘረዝርና የበግና የፍየል ቆዳ ለጦ ለብሰው በገዳም በዋሻ ተንከራተቱ ብሎ ዓለም አልተገባቻቸውም ብሎ ይነግራችሁና ዕብራውያን 12 ሲጀምር ቅዱስ ጳውሎስ የሚነግረን ቃል ይሄ ነው። አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር፣ እመቤታችን አትለየን፣ የሐዋርያው በረከት ይደርባችሁ ይደርብኝ ይደርብን። እንዲህ ይላል ዕብራውያን 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግሥት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አያችሁ ምእመናን፣ አያችሁ ክርስቲያኖች፣ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ተመልከቱ፣ በዙሪያችን ነው የሚለው። ከላይ ብቻ አይደለም፣ ከላይ ብቻ ናቸው አላለም፣ በግራ በኩል ብቻ ናቸው አላለም፣ በቀኝ በኩል ብቻ ናቸው አላለም፣ ከኋላ ብቻ ናቸው አላለም፣ ከፊት ብቻ ናቸው አላለም። ዙሪያ፣ እናንተ ያላችሁት ዙሪያ ውስጥ ናችሁ፣ ሰርክል ውስጥ ናችሁ። በቅዱሳን ጸሎት ተከባችኋል። አያችሁ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ በእግዚአብሔር እመኑ በእኔም እመኑ ይላል። ልባችሁ አይታወክ በእግዚአብሔር እመኑ በእኔም እመኑ፣ በስላሴ እመኑ ነው፣ በአብ እመኑ፣ በወልድ እመኑ፣ በመንፈስ ቅዱስ እመኑ ነው። ልባችሁ አይታወክ ነው፣ አይፍራ ነው፣ አይደንግጥ ነው። እነዚህን ቅዱሳን እኮ የሰጠን እሱ ነው። ቅዱስ ጳውሎስ እኮ ዝም ብሎ የሚናገረው አለም ራሱ ቅዱስ ጳውሎስ ይላል በዙሪያችን ካሉናል ራሱን ጨምሮ እኮ ነው። አያችሁ ቅዱሳን ምንም ቢበቁ የቅዱሳን በረከትን ይመኛሉ። ራሱ ቅዱስ ጳውሎስ ሐዋርያ እነዚህ ቅዱሳን በዙሪያችን ካሉ አለ። በዙሪያችን ነው የሚለው ራሱ። አያችሁ ዕብራውያን ሰዎችን ብቻ አይደለም ራሱንም ጨምሮ ነው፣ እኛንም ጨምሮ ነው። በዙሪያችን ካሉልን እንግዲህ ቶሎ የሚከበንን ኃጢአት ሸክማችንን ሁሉ ትተን የእምነታችንን ፈጻሚ ኢየሱስ ክርስቶስን እንከተለው። እሱ መከራን ሁሉ ታግሷል። ስለዚህ ዛሬ እግዚአብሔር የሚያስተምረን ትምህርት እነዚህ ቅዱሳን በዙሪያችን አሉ። ሁሌ የምናነሳው አናንያ፣ አዛርያ፣ ሚሳኤል እንዴት ዳኑ? ዳንኤል በአንበሶች አፍ ውስጥ በተጣለ ጊዜ ማን ነው የአናብስቱን አፍ የዘጋው? እስራኤል ቀይ ባህር በደረሱ ጊዜ ማን ነው ባህሩን የከፈለው? የሙሴ ኃይል የስጋዊ ኃይል ነው በሙሴ ላይ ያደረ የመንፈስ ቅዱስ ኃይል እንጂ? የሰናክሬምን ሰራዊት ድል የመታው 185,000 ሰራዊቱን ጸጥ ያደረገው ቅዱስ ሚካኤል አይደለምን? ማን ነው ሕዝቅያስን የፈወሰው? እግዚአብሔር አይደለምን? እንግዲህ እነዚህ ሁሉ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት እኛ በዙሪያችን ካሉልን 22 ዓመት የጸለዩት የአቡነ ተክለ ሃይማኖት ጸሎት ዙሪያችን ካለልን 100 ዓመት ቁልቁል የጸለዩት የአቡነ ገብረ መንፈስ ቅዱስ ጸሎት ዙሪያችን ካለ
የቅዱስ ጊዮርጊስ ጸሎት በዙሪያችን ካለ፣ የቅዱስ መርቆሪዎስ ጸሎት በዙሪያችን ካለ፣ የቅዱስ ቴዎድሮስ ሰማዕት ጸሎት በዙሪያችን ካለ፣ አረ ቅዱስ ጳውሎስ ምን አለ? ጊዜ አጭር ነው አለ። እኔስ ብሆን ስንቱን ልንገራችሁ? በአጭር ጊዜ ውስጥ ግን ብዙ ነገር መያዝ ይቻላል። በዙሪያችሁ ቅዱሳን ከበዋችኋል። ስለዚህ ሸክማችሁን ቶሎ ጣሉት። እነሱ እኮ ሸክማችሁን ሊወስዱ ነው። ስለኛ እኮ ነው የተሾሙት። ስለኛ እኮ ነው እግዚአብሔር እነዚህን ቅዱሳን የመረጣቸው። እኮ ስለኛ ነው። ለኛ እኮ ነው። በረከት በቅዱሳን ራስ ላይ ነው ያለው አይደለም የእግዚአብሔር ቃል? ማቴዎስ 10:42 ላይ ምንድን ያለው? በእነዚህ የቅዱሳን ስም አንዲት ብርጭቆ ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም አይልም? ታዲያ ባለ ዋጋዎች አይደለንም እንደኛ? እድሜ ቅዱሳንን ለማያምኑ ሰዎች ጠፉ እንጂ ራቁና ከእግዚአብሔር ተለዩ እንጂ። እኛማ እግዚአብሔር የተመሰገነ ይሁን። ዳሩ ግን አንድ ነገር ወቁ። አንዳንድ ሰው አንዳንድ ወንዶች የወንዶች ባህሪ ይሻላል፣ ወንዶች ይሻላል። እንደው በቃ ሁልጊዜ ሚስት ነች እየሰራች እንደው ከፍሪጅ ውስጥ አውጥቶ እንኳ መብላት የማይወድ ሰው አለ። ወንዱ ራሱ ሊሰራ ሁሉን ነገር ሊያግዝ ይገባዋል። ግን አንዳንድ ጊዜ ሰርታለት አዘጋጅታ ፍሪጅ ውስጥ ቁጭ አርጋ እሷ ድንገት ጠዋት ወጥታ የምትሰራው ስራ ስላለ ሌላም ሌላም ነገር ስላለ ማታ ብትመለስ ቁጭ ብሎ ረሃብ በቃ እያመሰው ቁጭ የሚል ሰው ምን ትሉት አላችሁ? ሁሉን እኮ አዘጋጅታ ፍሪጅ ውስጥ አስቀምጣለች። አውጥቶ እኮ ሞቅ አድርጎ መብላት አቅቶት ነው። ቁጭ ብሎ በቃ በረሃብ ይሞታል፣ በረሃብ ይንገላታል። ፍሪጅ ውስጥ ምግቡ አለ። እናንተ ኦርቶዶክሳውያን አንዳንዴ እንደዛ ትመስሉኛላችሁ። ምእመናን እንደዚህ ነው መሆን ያለብን እኛ ኦርቶዶክሳውያን? የተዘጋጀ እኮ ነገር አለ። የቅዱሳን ጸሎት፣ የቅዱሳን ምልጃ፣ የቅዱሳን ቃል ኪዳን በዙሪያችን አሉልን። መጽሐፍ ቅዱስ ነው የሚናገረው፣ የእግዚአብሔር ቃል ነው የሚለው። በዙሪያችሁ ቅዱሳን አሉላችሁ። ስለዚህ በዚህ መታመን ነው የእምነታችንን ራስ ፈጻሚውን ኢየሱስ ክርስቶስ እንመልከተው። እንዴት ነው የሆነው? በቀራኒው አደባባይ ዝም እሱን እንየው። ታግሶ ወደፊት ያለውን ደስታ አይቶ፣ የወደፊት ደስታ ይታያችሁ። ትንሽ መከራ ሲመጣብን በቃ ይከብደናል፣ ትንሽ ፈተና ሲመጣብን ይከብደናል። የወደፊቱ ደስታ አይታየንም። የእምነታችሁን ፈጻሚና ራስ ኢየሱስ ክርስቶስን ተመልከቱ። በመስቀል ታግሶ ሁሉን ችሎ በእግዚአብሔር ቀኝ ነው ያለው። ስለዚህ በፊታችን ያለውን ሩጫ በትዕግሥት እንሩጥ። ይህንን ነው ሐዋርያው የሚነግረን። በቅዱሳን ጸሎት ተከበናል፣ በቅዱሳን ምልጃ ተከበናል፣ በቅዱሳን ረድኤት ተከበናል፣ በመላእክት ተከበናል፣ ታጥረናል። በሰማርያ ዶታይን ነቢየ እግዚአብሔር ኤልሳ እንደተመለከተው ያ የእሱ ብላቴና እንዳላየው መላእክት እንዴት እንደከበቧቸው ተጽፏል። ያንን ማየት እንድንችል ነው እግዚአብሔር የሚነግረን። ተዘጋጅቶልናል፣ ተቀምጦልናል። ይሄንን ነው ማመን የሚገባን። በፊታችን ያለውን ሩጫ በትዕግሥት እንሩጥ። በትዕግሥት በማስተዋል። አንዳንድ ጊዜ የማያስተውል ሕዝብ ይገለበጣል ነው ያለው የእግዚአብሔር ቃል። የማያስተውል ሕዝብ ይገለበጣል። ዛሬ የምንገለባበጠው ስለማናስተውል ነው። ሊከፋችሁ ይችላል። አንዳንድ ሰዎች ጸሎታችን ወደ ሰማይ አላረገም። ማስተዋል ማስተዋል ያስፈልጋል። ምንድን እየሆነ ነው? ዓለማችን ላይ ምንድን ነው የሚሆነው? ሀገራችን ላይ ምንድን የሚሆነው? የበረከት ምድር እንዴት ነው የምትሆነው? እያንዳንዳችን ለሥራ መነሳት አለብን። ቅዱሳን ተራዳይነት አለላችሁ፣ የቅዱሳን ጸሎት አላችሁ። ተነሱ፣ አተኙ፣ አትድከሙ፣ ለሥራ ተነሱ። በትምህርት ተማሩ። ዓለምን የምትቆጣጠሩትና የምትይዙት እውቀት ሲኖራችሁ ነው። አውቃለሁ የሚለውን ዓለም አውቃለሁ ብላችሁ ሳይሆን አውቃችሁ እንዳላዋቂ ሆናችሁ ድል ምቱት። ገበሬው ለሥራ ይነሳ። የቅዱሳን ተራዳይነት አለለት፣ ይባርክለታል። ጸሎት አድርጎ ከበተነው እግዚአብሔር 30 60 100 ፍሬ ይሰጠዋል። ነጋዴው በንጹህ ከነገደ የእግዚአብሔር እጁ ይገባለታል። ሁለቱን ዓሣ አምስቱን እንጀራ ያበረከተ ያበረክትለታል። በቤታችሁ በመስሪያ ቤታችሁ በስራችሁ ቦታ ሁሉ እግዚአብሔር በቅዱሳን በረከት ይጎበኛችኋል። በረከት በቅዱሳን ራስ ላይ ነው። በትዕግሥት ግን እንሩጥ። ሩጫ እኮ ነው ይሄ ዓለም። በትዕግሥት እንሩጥ። መተኛት አይደለም፣ ማንቀላፋት አይደለም፣ ማንጎላጀት አይደለም። እነከሌ እንዲህ እያደረጉ ነው፣ እነከሌ እንዲህ እየሰሩ ነው፣ እነከሌ በዚህ የፖለቲካ ድርጅት ይሄን እየሰሩ ነው። ተነስ፣
ጸሎታችን ተንሱኡ ለጸሎት ነው። ተቀመጡ ለጸሎት የሚል አይደለም፣ ለጸሎት ተነሱ ነው። እግዚኦ ተሳሃለነ ነው፣ አንተ ነህ ይቅር ባይ ነው። ምስለ መንፈስከ መንፈሱን ይልክላችኋል። ከዛ በኋላማ በቃ ሰላም ለኩልኩም ይሉ ሰላሙን ሲሰጣችሁ ምስለ መንፈስከ ትላላችሁ። ተንሱኡ ለጸሎት ነው፣ መነሳት ነው። ምስለ መንፈስከ ከመንፈስ ጋር ሰላም ለኩልኩም ተብሎ ይሰጠናል። ስለዚህ እነዚህ ቅዱሳንን እንደ ዙሪያችሁ ለበረከት አርግላችኋለሁ ይለናል እግዚአብሔር። ራሱ ጳውሎስ ሐዋርያ ቅዱሱ ምን አለ? ተከበናል በዙሪያችን። ከላይ ብቻ አይደለም፣ በቀኝና በግራ ብቻ አይደለም፣ ከኋላና ከፊት ብቻ አይደለም። በቃ ተከባችኋል እንደ ደመና እላያችሁ ላይ በቃ ውስጣችሁ ገብቷል የቅዱሳን በረከት ይላችኋል። ስለዚህ ሩጫችንን በትዕግሥት እንሩጥ፣ በማስተዋል እንሩጥ። አንድ ነገር ወቁ፣ ማንም በእናንተ ላይ ኃይል የለውም። በቅዱሳን ምልጃ ታምናችሁ በጸሎት ስትጸኑ እግዚአብሔር ሆይ ብላችሁ ስትማጸኑት ማንም በእናንተ ላይ ኃይል የለውም። አምላካችሁ ኃያል ስለሆነ ማንም በእናንተ ላይ ብርታት የለውም። የብርቶች ብርቱ እግዚአብሔር ስለሆነ የቅዱሳኑ ጸሎት ከቧችኋል። ያ ሁሉ ጸሎት ዝም ብሎ የሚቀር አይደለም፣ ያረገ ጸሎት ነው። መዝሙር 33 ይው የእግዚአብሔር ዓይኖችና ጆሮዎች ወዴት ናቸው? ወደ ጻድቃን ልመና አይልም? ወደ ጻድቃን ጩኸት አይልም? ስለዚህ ወገኖቼ ዛሬም ወደ ጻድቃን አማልዱን ብለን ከክርስቶስ አማልዱን ከእግዚአብሔር አማልዱን ብለን ስንጠራ ተከባችኋል። አረ ድንግል ማርያም ከባችኋለች። በትዕግሥት ሩጡ፣ መከራውን ታገሱት። እናንተ ጋር ያለው የበረከት ነው፣ የበለጠ ነው። ስለዚህ የሚመጣውን ፈተና ሁሉ ለፉት። የእግዚአብሔር ቃሉ ይሄ ነው። የዚህ ትምህርት ቀጣይ አለ። አሁንም እንቀጥላለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችሁ ጋር ይሁን። የድንግል ማርያም ምልጃ አይለየን። የቅዱሳኑ ሁሉ በረከት እንደ ደመና በላያችን ይሁን፣ በደመና ይደርባችሁ። የድንግል ማርያም የወርቅ ልብስ ከክፉ ይሸፍናችሁ፣ ጸጋ በረከቱን ይስጣችሁ፣ ክፉ አይንካችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ፣ ረድኤተ ሥጋ ረድኤተ ነፍስን፣ ሕይወተ ሥጋ ሕይወተ ነፍስን ያድላችሁ። የቅዱሳን ጸሎት ከቧችኋል። ስለ ኢትዮጵያ አትፍሩ፣ ስለ ቤተ ክርስቲያናችሁ አትፍሩ። ለሥራ ተነሱ። ለሥራ እንነሳ፣ በፍቅር እንነሳ። ክርስቲያኖች እርስ በርሳችን እንረዳዳ፣ እንከባበር፣ እንተዋውቅ፣ እንፈቃቀር። ያኔ እግዚአብሔር ሥራውን ይሠራል። የቅዱሳኑን ጸሎት የተዘጋጀውን ምግብ እንብላው እንጂ የቅዱሳኑ በረከት ለዘላለም ከእኛ ጋር ይሁን፣ አሜን። ያስተማረን የመከረን ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ፣ አሜን።